بسم الله الرحمن الرحيم. الحمد لله الذي خلق فسوى، والذي قدر فهدى، والذي أخرج المرعى فجعله غثاء نحوه. الحمد لله حمدا كثيرا طيبا مباركا فيه. الصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه ومن تبعهم بإحسان إلى يوم الدين. ودنا يتكبراتشوه يا ليالي رمضان بروجرام تكتاتاوش. أحييكم بتحية الإسلام والسلام. السلام عليكم ورحمة الله وبركاته. شهركم مبارك. إن كان الله سبحانه وتعالى لن شارات مطاربة للتنيو يا تكبروا يا رمضان ور بسلام عد الرسالة شلون على تودالون. بروجرام أشين ستكتاتلو رسالة شون ككوفيد سرطان كورونا فيروس يتتنك كاتشو ركعتاچون تطبقاچو الله سبحانه وتعالى صوماچون كتقبلاچو سوچ امر اندي ادرغن اندم تكتاتلون تسفا درغالو بارك الله فيكم. زاري من دتلمدو اند انغداجي يلاچو قرب يالو انغداي 5,005,524 حزب ينور باتال تبلو بمغمت كتما وسترو يمينورو عندنا نيويوركنا سويسرلاند يبركاتا ديبلوماتوچ مقمچا كتمامنات اندزيوم يا افريكا هبرت وانا مسرابيت مگنيا بركاتا لماقف سبسباوچ كميدرگوباچو كتموچ ترتام تمدبالاي تاديا انگداي بزيچ كتما وست يمينور عند انگدا نو زارجيلاچو قرابكوت انگداي املشگا ملك ملكامنا دمص مروا وطات منشيد علي امين نو ريموت اينكام أين ينقلم برنامجو ليالي رمضان نو اسك برنامجاچن فصامي ابراچو اندتون احون باكورو تغابزاللهوين محمد عبد الرحمن برنامج بماسالات اسك مچرشا براچو زلقاللهوين شاركم مبارك. السلام عليكم ورحمه الله وبركاته. علي امين. وعليكم السلام ورحمه وبركاته. بارك الله فيك علي. انغدي فكرميا يا ليالي رمضان برنامج تغاباش انغدا لمون فقارنيا سلاونك غزيان قرصا سلاسطهني بادماج تملكاچوچ اسم كلب بلا مسجن هودالو علي. اني ما مسجنالو ان شاء الله. جزاكم الله خير. بارك الله فيك. بماسكتل انتم بيتسبهم بتقالي ملا مسلم ماهبرسب الله سبحانه وتعالى قريون قنات بسلام صومن صوماچون كتقبلاچو سوچ امر اندي ادرغن يلمنكون اسكي بقت تا ود برنامج يلفنا ለነገሩ አንተን ማስተዋወቅ አይተበቀብኝም ግን እስኪ እንደው ምናልባት ያልታወቀ ነገር ካለ በሚል ሳቤ አሊ አሚን ማን ነው? طبعا አሊ አሚን በጣም የታወቀ ድምጸ መረዋ አብዛኛው ሙስሊም ማህበረሰብ ልብና አምሮ ውስጥ ያለ እንደሆነ ይገባኛል። ከዛ በዘለለ ግን እስኪ አሊ አሚን ማን ነው እና የተወለደ የታደገ የሚለውና ከነ ትምርት ዝግጅት ተጨምር ለአድማጭ ተመልካች ነገርልኝና እንቀጥላለን። ባረከላሁ ፊክ ماشي. بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم. جزاكم الله خير هينين ورزي بروجرام سلاغابسكين. الله بروجراموچون بركه يارغله بتام طرو يونه ميثدي مسلنيا ليمقربت منجدم متغابزاچو انجدوچين طرو ناتشو بتام يبل يمياسني نو برتا يمياسني نو علي امين ብዙ የሚነገር ታሪክ የለውም። ተወልጄ ያደኩት አዲስ አበባ ነው። በትምህርት ደረጃ የመጀመሪያ ዲግሪ በኢኮኖሚክስ ጨርሻለሁ። የማስተርስ ዲግሪ በዴቨሎፕመንታል ኢኮኖሚክስ ጨርሻለሁ። የተለያዩ ትሬኒንጎች ላይ ሳተፋለሁ፣ ስልጠናዎችን እሰጣለሁ። ከዚህ ጎን ለጎን በነሽዳው መስክ ከወንድሞቼ ጋር ሆኜ ሁለት አልበሞችን ሰርቻለሁ። የታሉና ፈራህ የተሰኘ አልበም ነው። በአጠቃላይ በተለያዩ ወቅቶች የተሰሩ ንሽዳዎች ወደ ከአርባ በላይ የሚሆኑ ንሽዳዎች ውስጥ ተሳትፌያለሁ ማለት ነው። ባረከላሁ ፊክ። እጅግ በጣም ደስ የሚል ነገር ነው የነገርከን። አላህ ሱብሃነሁ ወተዓላ ብርታቱን ይስጠን እንበላ አሊ። ባረከላሁ ፊክ። አሁንም ደግሜ ጊዜን ቆርጣ ስለሰጠኸኝ በጣም አመሰግናለሁ። እስኪ እንግዲህ ወቅቱ ረመዳን ከመሆኑ ጋር ተያይዞ ስለ ረመዳን አንዳንድ ነገሮች እናንሳና ወደ ፕሮግራማችን መካከል ላይ ለተመልካቹ መቼም አሊ አሚንን ጋብዤ አንዱ ለሶስት ነሽዳዎችን ለተመልካች ሳልጋብዝ እንደማንለያይ ተስፋ ያደርጋሉና ወደ በኋላ ላይ አላፋለፍያልን እንጋብዛለን። እስኪ ረመዳን ነውና እስኪ አንተ ያደክበት ወይም ደግሞ ተወልደ ለረጅም ጊዜ ያደክበት አካባቢ የረመዳን ድባብ ምን ይመስላል እስኪ አጠራርጋለሁ። እኔ ተወልጄ ያደኩት ወደ ኮልፌ አጠናተራ አካባቢ ነው። ሙስሊም መቃብር አካባቢ ነው ተወልጄ ያደኩት። የነበሩ በኤሌመንታሪ ትምህርት ቤት ደግሞ ሳሳል ስማርበት የነበረው አባደር ኢንስቲትዩት ይባላል። ተክለ ሃይማኖት በአካባቢ ያለ ተቋም ነውና በዚህ ሂደት ውስጥ
ያው ከልጅነታችን ጀምሮ ረመዳን ግማሽ ቀን ነበረ የምንማረው ከዜሮ እስከ ስምንተኛ ክፍል የተማርኩት አባዳን ኢንስቲትዩት ነው። ስለዚህ ትምህርት ስንማር የሚደረገው ምንድነው? ረመዳን ሲሆን ግማሽ ቀን ነው የሚሆነው። ስለዚህ ወደ ቤት የመሄድ እድሉ እናገኛለን። ረመዳን ሲሆን አየሩም ሁሉ ነገሩ ይቀያየራል። እዛም ትምህርት ቤት የሚለቀቁ ንሽዳዎች ነበሩ። የተለያዩ ፕሮግራሞች ይዘጋጃሉ እንደ ትምህርት ቤት። ስለዚህ በሙስሊም ትምህርት ቤት ውስጥ ስለማሳልፍ የነበረው ተጽዕኖ የረመዳን ኢምፓክት በጣም ትልቅ ነበር። ቤት ውስጥም ረመዳን ሲመጣ በተለይ እንደ ሰፈርም እንደ አካባቢም በተለይ ብዙ እንቅስቃሴዎች ይደረጋሉ። መስጂዶች ይደምቃሉ። ረመዳን እና ከረመዳን በፊት የነበሩ ድባቦች ሙሉ በሙሉ የተለያዩ ናቸው የሚሆኑት እና ከትምህርት ቤትም ሆነ ቤት ሆኜ የማሳልፍበት የነበረው መንፈስ በጣም ልዩ ነበሩ። ረመዳን በቃ አመት አልፎ ሌላ አመት እስኪመጣ በጉጉት ነው የሚያልፈው እና ረመዳን ህይወት በሁለት ይከፈላል ማለት ነው እና ከረመዳን ወቅት አለ፣ ከረመዳን ውጭ ያለ ወቅት የሚባል አለ እና የህይወት ሀይቃ ሴንተር በጣም ከልጅነቴ በጣም የሚወደው እሱ ይመስለኛል። በተለይ ደግሞ ይሄ ሰረሞኒያል ነገሮች መኖራቸው በልጅነት የሚፈጥሩት ተጽዕኖ አለ። ኢፍጣር ፕሮግራሞች ላይ ምናምን የሚፈጠሩ ነገሮች ብዙ ሙሳፊሮችም ይመጣሉ፣ መንገደኞችም ፍጠር ሰዓት ላይ ይጠይቃሉ፣ ይሰጣቸዋል። እንደዚህ አይነት ስሜቶች በልጅነት የሚቀረጹ ነገሮች አይወጡም እና እድሜ ልክ አብረው የሚቆዩ ነገሮች ናቸው እና ከዚህ አንጻር የረመዳን ድባብ መንፈሱ ሁሌም አዲስ ነው። ከአመት አመት ሲመጣ ሁሌም አዲስ ሆኖ ነው የሚመጣው። ከዚህ በፊት አይተው የማታውቅ ወይ ደግሞ ገጥሞ የማታውቅ እስኪመስል ድረስ ነው የሚያልፈው እና ተጽዕኖ በልጅነት ያረፈብን ተጽዕኖም አንዱ ምክንያት ነው ብዬ አስባለሁ። ስለዚህ ማሻላ ያደግበት ኖርኩበትም አካባቢ ያው የረመዳን ድባቡ እጅግ በጣም የማይረሳ እንደነበር ነው። ለነገሩ ረመዳን ሲመጣ ያው አብዛኛው በተለይ ኢትዮጵያ ውስጥ አሊ ልብ ብለህ ከሆነ አዲስ አበባም ወደ ክፍለ ሀገርም ስትሄድ ኢቭን እነዚህ መጠጥ ቤቶች ናይት ክለብ ምናምን የምትላቸው በሙሉ ገበያ የሆነ እንትን የሚያጡበት እንደው ይሄ የሙስሊሞች ጾም መጣብን የሚሉበት አይነት ነገር ነው እና ምን ለማለት ፈልጌ ነው፣ በቃ ምንም ቢሆን ሀገራችን የሁሉም ሃይማኖቶች ተከባብሮ የሚኖርባት ሀገር ቢሆንም ረመዳን ሲመጣ ደግሞ ኢቭን የሌላውም እምነት ተከታይ እውነት ጾም ረመዳን ይጾማል ወይ እስከ ማለት ያስደርሳል። እና ትክክል ነው፣ በጣም የሚገርም ነው። ኢንሻላህ ተመና ቴምር፣ ሳምቡሳ ምናምን ብስኩት የሚባሉ ነገሮች እነሱ ላይ ተጽዕኖ የፈጠረ ይመስለኛል። ማለት በጣም በቃ በዓል ሲመጣ ስጡን ምናምን ይላሉ እና እኔ እንደ ፖዘቲቭ ነው መወስደው። ማለት ሰው የዒባዳ ወር ነው፣ ልክ ነው። ግን ጎን ለጎን ደግሞ በተለይ ልጆች ላይ የምንፈጥረው የዒባዳ ተጽዕኖ እንዳለ ሁሉ በእስልምና እንዲህ ሰረሞኒያል የሆኑ ነገሮች ማሳለፍ በባህሪው አንድን ሃይማኖት ፕሮቴክት የምናደርግበት አንዱ መካኒዝም ነው። ልጆች የሚደሰቱበት ልጆች ጊዜ እንዲናፍቁ የምናደርግበት ልዩ አጋጣሚዎች ናቸው እና ሰበብ ማድረስ የዒባዳ መሆኑንም እንዳለ ሆኖ ከራስም አልፎ ለጎረቤት መትረፍ እንዳለ ሆኖ ቤት ውስጥ በትንሹም ቢሆን ሰረሞኒያል ልዩ ወር እንደሆነ የሚገልጹ ነገሮች ኖሩ መልካም ነው ብዬ አስባለሁ። በትክክል በትክክል። አሊ እስኪ ሌላው አሊ በጣም ጊዜን ያው ዛሬ እንትን በቃ ጥያቄዎችና እንትኖችን ያው ጊዜ ለመሻማት ስል ትታገሰኛለህ። ኢንሻአላህ ቶሎ ቶሎ ነው እንትን ምለው። ሌላው እንደው በስንት ማስታወስ ይቻላል? እንደው በስንት ዓመትህ ነው መጾም የጀመርከው? አንዳንድ ሰው 15 ዓመት ሆኖትም ጾም ሲከብዳቸው እናያለን። ቀደም ብሎ ካለመለማመድ የተነሳ ይመስለኛልና እንደው ካስታወስክ እንደው በትክክል በዚህ ዓመት ነው ጾም የጀመርኩት የሚለው እንትን ባትለው እንደው ተቅሪበን በግምት የስንት ዓመት ልጅ እያለህ ነው ጾምን መለማመድ የጀመርከው ወይም መጾም የጀመርከው? እኛ ቤት ትንሽ ተጽዕኖ ነበረብን ማለት ይቻላል። ስላልፈለጉ ወይ እንድንጾም ስላልፈለጉ ሳይሆን ከላይ ያለች እህታችን ታላቅ በልጅነቷ መጾም ጀምራ በስድስት በሰባት ዓመት ትንሽ ጨጓራዋ ታሞ ምናምን ነበር እና ሐኪም ቤት ሄዳ ምናምን እናቴ ላይ ትንሽ የፈጠረው ተጽዕኖ ነበር እና እኛ ላይ ትንሽ የፈጠረው ጫና አለ። እንጾም ብለን ትግል የጀመርነው ከአምስት ዓመት ከስድስት ዓመት ጀምሮ እንጾማለን እያልን ምክንያቱም አባድል ኢንስቲትዩት ሙሉ ተማሪዎች ሙስሊም ስለነበሩ ስለሚጾሙ እኛ አለመጾምን እንደ አማራጭ አንወስድም ነበር እና ይህ ደስ ይመጣ በተለይ አስር ዓመት በኋላ አብዛኛውን መጾም የጀመርኩ ይመስለኛል። በተለይ አስር ዓመት
ጀምሮ መሆን ግን ሌሎች ጓደኞቼ ግን አስታውሳለሁ በሰባት አመት በስድስት አመት አብረውን የነበሩ የሚጽፉ ልጆች ነበሩና በእነሱ እየቀናሁ ነው ያሳለፍኩት ወደ 10 አመት ላይ ጀምሬ ያስባለሁ። አይ ማሻአላ በድሪ በጣም በጊዜ ነው። እስኪ ምናልባት ከዚህ ጋር ላያይዝና አብዛኞቻችን ጋር ያለ ነገር ነው ወይም ደግሞ ይፈጠራል ብዬ የማስበው ነገር ነውና ምናልባት እንግዲህ አንተ 10 አመት እና 9 ወይም 11 አመት አካባቢ ጾም መጀመር በጣም ትልቅ ነገር ነው፣ ከባድም ነው። ምናልባት አለኝ እስኪ አሁን እንግዲህ እውነቷን ርቦህ ወይም ደግሞ ጠዋ ጠምቶ ተደብቀህ የበላህበት የጠጣህበት ልክ የኢፍጣር ፕሮግራም ሲደርስ ደግሞ አፍህን ጠራርገህ ቤተሰብ ጋር ልታፈጥር ቁጭ ያልክበትን አጋጣሚ የለም? አሎ አሁን ተመልሼ የመጣው ኢንተርኔቱ ነበር። እሺ አሁን ተመልሼ የመጣው። እሺ ምናልባት የጥያቄ ልድገምልህ። ምናልባት አሁን እውነቷን ያው እውነቷን እንግዲህ በአስር አመት አካባቢ ነው መጽም የጀመርከውና እንደው ርቦ ወይም ደግሞ ውሃ ጠምቶ ተደብቀህ በልተህ ወይ ጠጥተህ አፍን ጠራርገህ የጾምክ መስለህ ቤተሰብ ጋር የኢፍጣር ፕሮግራም የተቀመጠበት አጋጣሚ የለም? ወላሂ አንድ ቀን አስታውሳለሁ እና ልክ እንዳልኩ 6 ሰዓት ነው ትምህርት የሚዘጋው እና ምን አደረግን ልክ ካለቀ በኋላ ኳስ የሚጫወቱ ሰዎች ገጠሙኝ እና ኳስ የሚጫወቱ ልጆች ጋር አብሬ መጫወት ጀመርኩ። 5 ሰዓት ተኩል ነው ምናምን ከዛ እስከ ዙሁር ተጫወትን። ከዛ ዙሁር ሰግጄ የተወሰነ ተጫውቼ በጣም ደከመኝ በጣም አላበኝና ቤት ሄድኩ። ቤትኩ ከሄድኩ በኋላ በቃ ሰዓቱ እንዲደርስልኝ ብዬ ተሸፋፊኝ ለመተኛት ሞከርኩ። ከዛ በኋላ የተፈጠረው አልቻልኩም። እስከ 10 ሰዓት ጠበቅኩ፣ ለምንም ታገልኩ። ከዛ 10 ሰዓት ላይ ውሃ ጠጣሁ ምናምን የተወሰኑ ፍራፍሬዎች ከበላሁ በኋላ ልክ መግሪብ ሰዓት ላይ እኩል ከሌላ ሰው እኩል አፈጠር። ትልቅ ነገር ነው እጅ ወደ ጥሩ የትልቅ ነገር ነው እንግዲህ ለጾም ያለን ክብር ነው። ዞሮ ዞሮ ቢያንስ እስከ 10 ሰዓት ሞክሬያለሁ ብዬ ነው የቀረ። በጣም ጥቂት ሰዓት ነው ቢበዛ 2 ሰዓት 2 ሰዓት ተኩል አካባቢ ነበር የቀረ። ግን አልቻልኩም ምን ላድርግ። ጠይብ እስኪ እንግዲህ ሌላው ምናልባት አይ እስካሁን ደግሞ ወቅቱ የረመዳን ወር ነው። በረመዳን ደግሞ አብዛኛው ማህበረሰባችን መንዙማዎችና ነሽዳዎችን የሚያዳምጥበት ወር ነው ብዬ እጠብቃለሁኝ። እስኪ ትንሽ የተወሰነ አንተ በጣም ደስ የሚልህን አንድ ነሽዳ ለተመልካቾችን ጋብዝና ተመልሰን ደግሞ ወደ ጭውታችን ንግባ ኢንሻአላህ። እሺ رمضان يا رمضان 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 اهلا بك رمضان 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 يا رمضان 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 اهلا بك رمضان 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 يا قران نور ذكر عالم لمؤمنوك فكر سلام متاهل انت لاك ورش شياطين التبر سلامي زك ربنا مرتهن على مسقانا سنة هونو اند فرد يزهمتك الله زند سنة هونو اند فرد يزهمتك الله زند. الله أكبر بارك الله فيك جيك أدرك جيك جيك وطار ما مسقنا علي الله يجمر له صراحة በተለይ ከጥቂት ጊዜያት ወደዚህ ጅም ቁጥራችሁ አናሳ ቢሆንም በብዛኛው ማህበረሰብ ሙስሊም ብቻ በሙስሊም ብቻ ሳይሆን በሌላ እምነት ተከታይ ዘንድ ጭምር ተጽኖ ማሳረፍ የቻላችሁ ወንድሞች ናችሁ። አሽክሮክ ኢንሻአላህ አላህ ይጨምርልሃል። እንግዲህ ተመልካቾችም ዘና ፈታ ያሉ ፕሮግራሙን እንደሚከታተሉ ተስፋ አደርጋለሁኝ። አንተንም አሁን ደግሜ አመስገን ወዳለሁኝ። እስኪ ሌላው አሊ አንድ ለምሳሌ አንድ የሆነ አካል ወይ የሆነ ግለሰብ አሊ አሚንን ሙሉ 30ውን ሙሉ ረመዳን ስፖንሰር አድርገዋለሁኝና አድርገሃለሁ የት ነው መጾም የምትፈልገው ቢልህ የት ነው ምርጫ? ሙሉ ረመዳን ስፖንሰር ብታገኝ ምርጫ የት ነው የሚሆነው? ወላሂ ማ ሳይታለም የተፈታ ነው አይደል? ያው መካ ላይ ማ እንደማሳለፍ ትልቅ ነገር ያለ አይመስለኝም። አላሁ አክበር። ያው እድሉ ካለ ተቀማለህ ኢንሻአላህ። አብላ ይወፍቅ አላህ ኮሮናውን ያንሳል ኢንሻአላህ። ኮሮናውም ይነሳል ኢንሻአላህ። አላህ ይወፍቅ አላብሽር ኢንሻአላህ። ባረከላሁ ፊክ።
ሌላ እስኪ ለመጀመሪያ ጊዜ መድረክ ላይ የወጣበትን ቅጽበት ታስታውሳለህ? መቼ ነው ህዝብ ፊት ለመጀመሪያ ጊዜ የወጣው? የመጀመሪያው ይሄ አህለም ቢከረመዳን የተሰኘው ነሽዳችን ከሰራን በኋላ የዒድ ፕሮግራም ተዘጋጅቶ ነበር። ያኔ በኑራል አፍሪካ የተዘጋጀ ፕሮግራም ነበር። ከዛም የሃይካን ሆቴል ላይ የተዘጋጀ ፕሮግራም ነበር። ያኔ ነው አህለም ቢከረመዳን የተሰኘው የመጀመሪያ ነሽዳችንን ለአራት ሆነን አቀረብነው ነበር መድረኩ ላይ። የመጀመሪያ ለቴሌቪዥንም በሶፊትም ለመቅረብ የመጀመሪያ ያጋጣሚ ነበር። ምናልባት የተሰማህን ስሜት አብረን ታገራይ ትችላለህ? በጊዜው በጊ በእህቴ እንትን ነበረ ከበፊት ጀምሮ ያው ነሽዳ ቤት ውስጥ ያልኩ ሰረብሻት ያው በቃ ከዚህ በኋላ ቃለ መጠይቅ ሚዲያም ላይ ገባህ ጊዜ ስትፈልግ ቤተሰብ ያበረታታኝም ብለህ ተናገር እንጂ በምንም ታምር አላበረታታህም ብላ ትለይ ነበርና ህልም ነበር ልጅ ያለው ማለት ነውና እኔ ያ ነሽዳው ተወዶ በአፍሪካ ቲቪን በተከታታይ ተለቆ ነበርና በአፍሪካ ቲቪን በተከታታይ ተለቆ ነበር። ከዛ በኋላ ያን ፕሮግራም ታድሜ የነበረኝ ስሜት በቃ እንዴት ነው እሷ ለቀልም ቢሆን አትችልም ስትለይ ነበርና ማሳካት ስሜት ማለት ከጥረት ከትግል በኋላ የሆነ ነገር ተሳክቶ የማየት ነገር ስሜት ነው የተሰማኝና ሐቂቃ በጣም ደስታ ነበረው። የልፋት ውጤት ነው። ያን ጊዜ ብቻኛው የሚዲያ የነበረው አፍሪካ ቲቪ ነው። በጣም ነሽዳዎቻችንን በጣም ፕሮሞት አድርጎልን ነበርና ትልቅ ለኛ በቃ ትልቅ ህልም ምንድነው ድሪም ካም ትሩ ምንለው ማለት ነው አይነት ስሜት ነበርና ህልሜ ምን የሆነበት ቀን ነበር በጣም ደስ የሚል ስሜት ነበረው። ለነገሩ አፍሪካ ቲቪ ሁላችሁም ቤት ነው ኢንሻአላህ። አሁንም በድጋሚ እንኳን ወደ ቤት መጣህ ለማለት ወዳለሁኝ። በጣም ይገርም ነው። እንደና ቆያችሁ ሀቢብ ተስለም አለ። ሌላው ግን ምናልባት መቼም የተወሰነ የሆነ አካል ወይም የሆነ ሰው ወደ ነሽዳው ዓለም እንድትገባ ተጽኖ እውነት እንደው ተጽኖ አሳድሮብኛል የምትለው ሰው አለ ወደ ነሽዳው ዓለም እንድትቀላቀል? አንድ ኡስታዝ አለ በጣም የምወደው የማከብረው ብዙ ጊዜ ስሙን እንዲጠቀስ አይፈልግም ያው አትጥቀሱብኝ ይላል በተለያዩ መድረኮች ላይ ጠቅሼው ነበርና መብቱን አከብርለታለሁ። ሐቂቃ እሱ ነው በደንብ እያበረታታ እኔ ነግሬ ይቅርታ ጠይቀዋለሁ ባቀው ደስ ይለኛል። ደውዬ እኔ ወላሂ ነው የምልህ ደውዬ ካለሁበት ደውዬ ይቅርታ እንደዚህ ብለህ ነበር ስምህን አንስተናል ያው ለሌሎች ትምህርት እንዲሆን በሚል በየኔ አፍታ ጠይቃለሁ እሱም ባቀው ደስ ይለኛል። ብዙ ጊዜ ታይነሰ አይደለም እንትን ነው አይ ዶንት ኖ አይ በቃ አንዳንድ ሰው የሆነ በቃ አኺራ ላይ አላህ ሰማቸው የሚያነሳቸው ባሮች አሉት ብዬ አስባለሁና በጣም በቃ ውስጡ ያለው ስሜት እንዲህ በሆነ ነገር በጣም አሁን ላለሁበት ሁኔታ መሰረቴ ነውና እሱ ግን አይፈልግም እና ያው ከአጅሩ ትንሽ እንዳልቆርጥበትም ለዋለልኝ ውለታ ስሙን ባለመጥቀስ ውለታ ብውል ደስ ይለኛል። ሐቂቃ እኔ አሁን ለመኖር አሁን ላለሁበት ተጨባጭ ትልቅ አሻራ ኑሯል አሁንም እያኖረ ይገኛልና ግን መንፈሱን ብትዝልኝ ደስ ይለኛል። አንዳንድ እንደዚህ የአላህ ባሮች ቢኖሩ ደስ ይላል አይደል? ምናልባት ለሌሎች እርግጥ እኔ መብቱን አከብራለሁ የምትለውን ነገር ቀበላለሁ ግን ለሌሎች ደግሞ ተምሳሌት ሆኖ ሌሎች ይህን ነገር አይተው የበለጠ እንዲሰሩ ያደርጋል ከሚል እሳቤ ከሆነ አላሁ አለም ያው ተጫምኩ ይመስለኛል። ብዙ ፍርድ ቤት ያለው ነው ይመስለኝ። አይ በጣም ስለጓጓ ነው እኔ ሰራ እውነት ለመናገር እኔም አንተም ተደማላ በርና ወራለን ይሻል እኔም አንተም ተደምረን ይቅርታ ብንጠይቅ ይሻላል እንጂ ሌላው እስኪ እንደው የህዝቡ አቀባበል ወደ ነሽዳው ዓለም ስትመጣ የህዝቡን አቀባበል እንዴት ነው ያገኘው? አቀባበሉ በጣም ደስ ይል ነበር። ሐቂቃ እንደ ማህበረሰብ ብዙ ሙሽዶች አልወጡም ነበር በጣም በጣት የሚቆጠሩ ሙሽዶች ነበሩ
نرى يابا مجان نسو خدر محمد أول سالم سأسألون برونا بتلين يزن متان هي عربي أو زيمان متك من ميلو نجار بزوت هسون عند فترة مرة داتشي يالو عند ما هبرسب بتعم يعني شدا رينايسانس هي تفترة بت من نكاكات هي تفترة بت وقت عند هنا الجنة زوالو يثلا يسويتشم هنا حساب عند ميكارون يمنع لونا هزبا وكباب اللي بتعم تنكارا نبر بوتو سيدي من بتعم مشيت أشجاري بنبر بتونيتا يتعلم فرهم نشيداوش بتعم بتروحني تانو يتشتولن يوتيوبم لاي بركاتا فيوش بميلين يمكوترو فيوش لاي مدرسة شلال يهي لنيات اللي سكيتنو ياو فإذا فرغت فانصابنو كجرسن بهلا مكتلنو حتى يأتيك اليقين ميلون سكال الدرس نكتل على سكهون يعلى سالفني مها برسو أكواب الجين بتعمل سيميلو تمل كان هون نجرس كسرح درس يسلام ويسيتن تبقى سكتن كسكس كدرس مها برسو برو كفتن لهنا لما ردت يالو طيب ليلا من الوقت نقولي كرم دانغا تيايزو نبانت أيتها أبزهن يوم زي منزوم وتشنا نشلا وتشي مدمو طبت ور يتين يوم نبلن تنتلالة أني أو عند رمضان بزو يدمت قلبي يسبع له عند عنده بتعم مرة ذاتي هل بتنا جرمن دلو رمضان متو يلتقير كني رحمة يراك مالت كذي بفيت سارة ونبر وانجلت تو بيانس مباح بهون أنا جر ما سالف براسو عند ملكم لوتنو بيامنا له لكنه رمضان شهر القرآن له القرآن ورنه إنه يوم الشافعي للوتشم رمضان سياسة اللي خبتي نبدأ رفيدة نملكة هالن قل ما هبرس أبو تقوامات سوكوش موج زفان يمبالو نبرو تقوامو تقوارتو ولا نشيدا وشيمي كي يربت وقتنا راس لما نشهد بدك مساعة لأي راس فتا لما درقي تكما لعبادة لعبادة لرجم عمتات فويد لرجم بيجي كوران غار تكوارفو كتلو عبادو تكوارفو لنا برسو فإن الزينة نشيدو تشيني سماع راسون نستمر راسون يعني الشتاء مجلسو للوش عبادو تشيني مساسايم عندما يدرق عمنا اللونا رمضان الله بزو سووش تانا دم تعلو الله دم قلتان اقرر الله تشو سووش عجل لم نشيد عمادبت مهادر عنقوان مسماتي ما يفلقو سووش عالو بقى رمضان يتكبر يكازنا يمونيا وقت نوبلو يتلاقي عباده وشلا تكره مسار وسويتش قال له هلهم مقتصد ظالم لنفسي سابق بخيرات داله بتلاقي لي رمضان مما يسالف قل لسابن داله مبادات يسفل لقالنا بمشيدا ميسالفو بركات سويتش قال له يتلاقي غروتشن ونزموتشن ميسامو ميسالفو قال لنا كزي هنصار بزو مهبرسب بزيهم يتعند ميسالف عبي بتلاقي أغريتو كفل ليس بقواز برمضان لي يتملكتكو تيانو اسكا جيجيغا مسمر اهير كوبات ورد بريدو اهير كوبات اغطا ميوتشالو بس امينم اسكا داسين منم اهير كوبات يتلاقي انتو ميوتشالو ني لمراداتي تشالكو تيا يهين مسلينيان نعم تقل لنا قرهون علي ما أنت نقولكوا بتعم برمضان يتلا يو منزموتشين أنا شدواتشين كمسمات بتجمع بريهم كرمضان وش راسو بركاته سويش لأن شدة الله شو في اللاجوت عند جمر يتعذبني هي بتعم الجيق بتعم دسميلنا الله جزاكم نكفلا شو سرها بزيه مويا لي الله شو هي مويا الجيق بتعم بركاته سويش مس في اللاجوت يمن من مويا نبر هون قني ياكو تكوتاي مثلاً إن شاء الله دعمو لك عندنا أنت عينت وتعطوش مهبر سووا بزيهنة ملكو وده دعوة يبلت يمي قط توي ميمي سبو وتعطوش وده في ببزاتي مطالب يتسفادر قال لهن جوجو تام دسمي لنا قرنو من أربعة كزجة تيايزو علي أنت يزي ما سوونه ويس يجت أم سوونه ميلون كرفت وحلا تمل شيء سمت عتنا قرني الله إن شاء طبقة نجلا يتكبر أشونة تودد أشوه يا ليالي رمضان برنامج تكتاتاوج كدمس أمر واو منشد علي أمين قال لك وإيه حالته تناك كم كتكيت سكندش ولا تمل شيء مت اللهين فاصل سنة واصل بارك الله يتكبر أشونة تودد أشوه يا ليالي رمضان برنامج تكتاتاوج بمجمل كفل كمنشد علي أمين قال درجنا وإيه حاله من كتل علن سكب برنامج شوف سامي أبرا أشون دتوينو بأكبر تكابز اللهين راس أشون ككوفيد 19 كورونا فيروس بمتبك بركاته أنت بكاتشوس وما أتينا خير سرتشين دي قبلن دعاء درجاتك إمر البرنامج أتينا تكتاتلو أهونم بكتاتا وده منشد علي أمين أدي سببا أملا سالون ملكم قويتا
أنا بارك الله فيك يا أبو كنت قدم رفتي وقت أنا أنت يجت أم سونة ويس يزي ما سونة يتنيا ونا ميكله كبات ياكي نو بتام كبات ياكي بزو قد أمتين ساري تشالو بزو زي ما أمتين ساري تشالو قد أمي جي زي ما كمي سارا بزو زي قد أمي بالنسا مرتالو جن بتام يتنكا هو بات قد أمون يتابرك باتال راسين قد أميني لمالت يونا قد أمي ببال بات جرقي جوست اندي هصابو شي تردو لاي متو شلالو جن يانا كوني شو شلال بتلا يو هصابو شلال تساتفالو قد أمتين درشالو بتلا ثبتني يميلو نشيطا غتم تن قال تزازنن يميلو አለ ሌሎች ግጥሞችን አሉ የሰራኋቸው ኢላ ተህዘን የሚል በርካታ ሐሳቦች አለና ሁሉም መነሻው የሆነ ኢንስቲጌት የሚያደርገው ነገር ይመስለኛል ለግጥም የተገራ ሆነ ዜማም ግን ግጥም ከመጣ በኋላ በጣም የሚወደው የሚነካኝ ግጥም ሆኖ ካገኘሁት زيما هون لمسالي يموت عسما يمين شيطان محمد فرج نو قطموني قطمو كذابو هلا منش هزيما يزو نبر كذابو هلا قن قطمو بطان مستيسلا نبرا زيما هون لنفتر عالتشقركم بزوما عالتنو هلتون مع البالانس يما درق نقرو تشارلو عالتشو قن مرات كتبالكو مور قطم يميك اللي مسلين يال نقرمنا بس كيف عندك مثل نشي توصل عند عند أطر على نشي دالة تمر قاعد شنقاب زلنا شو بيتها شنقا تلالا إن شاء الله كالالن كالالن أو كالالن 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 جنان فكالن كالالن مراب مسرق مسار بيانسا تتر صليبي روم مجوسا يتسفى قالو في الصام يا جينتو لزاري بكتوال زافو سرسدو قالالن قالالن او قالالن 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 جنا فكالن بلا إله إلا الله منجد تساسرنالن بقرآن جمد سلام فتهن فكرنا جبن كأطناف أطناف جنا درسالن يتوحيد أرمان يولى بلبن ودي بيتو جنا جبالن قالالن قالالن أو قالالن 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 جنا فكالن قالالن بارك الله فيك بارك الله فيك جيك بات عمد رسولو نيالالي هونم برقامي بيتم الكاشو جسم كالبا مسجنا لو إن شاء الله ربنا يعطيك الصحة والعافية لما لا تودا لهون اسكي اللي قوداو لاسكت لنا كزيما انا كقت ام يتونم يكرمو عندنا شدال المسرات علي مجمرا زيما ونو مكرمي اللبت ويس قت منو عندنا نيلي هلت ماوروسي ما تعريف نو አምሮ ለአንዳንዲ የሆነ ስሜት ይመጣና የሆነ ዜማ ይመጣልሃል መንሻ ዜማ ማለት ነው ከዛ ግጥም እየደረስክ እየሰራህበት ስትመጣ ዜማውን በዛው ልክ ውስጥ ይበት የተፈጠረ ዜማ ያደገ ይመጣልና አንዳንዲ ደግሞ ለተቸገርት ይችላል ሐሳብ ሊመጣ ይችላል ግጥም ሐሳብ ይመጣልህና ዜማውን በኋላ አጨነቅበታለው መተለው አለና እኔ እንደዚህ እየሰራኋቸውን በቅርብ ግጥሞች አሉ እስካሁን ዜማ አልሰራሁላቸው ሐሳቡ ማለት ነው ቃላለን የሚለው ነሽዳ ቀድም ያልኩልህ ግጥሙ ዜማው የኔ ነው እሱ ደግሞ ምንሻው ዜማው ነው ቃላል ሐሳቡ መጥቶ ነበር ግን ቃላለን ቃላለን አው ቃላለን ገናን ፈካለን የሚል ሐሳብ መጣልኝ ምንም በአለም ላይ ያለ ጫና ብዙ ቢያርፍም እስልምና ይፋ መውጣቱ ወደ የቤቱ መግባቱ አይቀርምና ከዚህ በፊት የደረሰበት ቻሌንጅ ራሱ ቃል ባይገባለት ኖሮ በከሰመ ነበርና የሚል ሐሳብ ውስጥ ይነበረና ያን ስሜት
ዜማው ሲነሳል መነሻ ዜማ ካገኘው በኋላ ይሄንን ሐሳብ ወደ ግጥም ቀየርኩት ማለት ነው። ከዛ ይሄንን ግጥም መረደር ነው ከዛ በኋላ አይከብድም። ስለዚህ እኔ ለጥያቄ መልስ ግን ሁለቱም የሚሆንበት አጋጣሚ እንዳለ ይሰማኛል። አንዳንድ ጊዜ ግጥም ይመጣል፣ ግጥም ሐሳብ ይመጣልህና በጥሩ ሁኔታ ማይንድህ ላይ ኖርማል የግጥም ዜማ ውስጥህ አለ። የግጥም ዜማ የሚባል ነሽዳ የሚሆን ሳይሆን ግጥሙን ቤት አመታቱን ምንም ሂደቱን የዜማ ፍሰቱን ጋይድ የሚያደርገው ማለት ነው። እሱን ከሰራህ በኋላ ዜማ ልትፈጥርለት ትችላለህ። አንዳንድ ጊዜ ደግሞ ደስ የሚል ዜማ ውስጥህ ይፈጠርና ይሄ ዜማ ይህንን ሀሳብ መሸከም ይችላል ብለህ ግጥም ልታፈላልግለት ትችላለህ። እና ሁለቱም ይለያያሉ። እኔም ባሳለፍኩት ሂደት ሁለቱንም የተጠቀምኩበት ሁኔታ እንዳለ ይሰማኛል። ይ ባረከላሁ ፊክ አላህ ያግራልህ ለማለት ወዳለ አሁንም በድጋሚ አሊ። ሌላው ግን እስኪ አንድ ወደኋላ መለስ ብዬ ሚሊኒየም ላይ የዛሬ ዓመት አካባቢ ይመስለኛል ና የብስራ ዜና ተሰማ የሚለው ነሽዳ እጅግ በጣም በርካቶችን ያስለቀሰ ሙስሊሙ ማህበረሰብ ብቻ ሳይሆን የሌላ እምነት ተከታዮችንም ጭምር እንዲያነቡ ያደረገ በተለይ ጠቅላይ ሚኒስትር አብይ አህመድም ነበሩ አዳራሹ ውስጥ የሌሎች እምነት ተከታይ ሰዎችም ነበሩና እንዴት ሲከታተሉ እንደነበር እኛም ያየን ነበር በቴሌቪዥን ስክሪን ላይ እና ማህበረሰቡ በተለይ ደግሞ እናንተ መድረክ ላይ የነበራችሁ የነሽዳው አቀንቃኞች ፊታችሁ ላይ የነበረው ስሜት በጣም ይታይ የተለየ ስሜት ነበር ማለት ይቻላል። አሊ አሁን ተመለሳችሁ አይታችሁታል ብዬ ተስፋ አደርጋለሁና ግን እውነት ነው። እና ገጣሚ መሐመድ ፈረጅ መሰለኝ አይደለ? ልክ ነው። በነገራችን ላይ መሐመድ ፈረጅ በጣም ትልቅ አክብሮት አለኝ። እጅግ በጣም የተለየ በቃ ለዚህ ተብሎ የተፈጠረ የሚመስል እጅግ በጣም ተወዳጅ ገጣሚ፣ የፕሮግራም መሪ በአጠቃላይ እንደው በዚህ አጋጣሚ ለእሱ ያለኝን አክብሮት ለመግለጽ ወዳለሁኝ። ወንድም መሐመድ ፈረጅ አላህ አንተ አይነት ሰዎችን ያብዛልን ለማለት ወዳለ ባረከላሁ ፊካል። እና ምን ለማለት ፈልጌ ነው ያ የብስራት ዜና ተሰማ የሚለው ነሽዳ ጊዜው አልነበረም። ቢያንስ ከዛ ነሽዳ በኋላ እስካሁን ደግሞ ወደ ሀገራችን ስላሉ የሙስሊሙ ተቋም ለመምጣት ስለፈለግኩኝ ነው። እና ያ የብስራት ዜና ተሰማ የሚለው ነሽዳ አብዛኛው ማህበረሰብ አስተኝቶታል። በቃ በሁሉም አቅጣጫ አንድነት መጥቷል ተብሎ ማህበረሰቡ የተፈለገውን እንቅስቃሴ እንዳያደርግ በተለይ ደግሞ በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ወይም መጅሊስ በምንለው አካል ዙሪያ ላይ አስተኝቶናል፣ ጊዜው አልነበረም ብለው የሚሉ ሰዎች ያጋጥመውኛል። አንተ ምን ትላለህ እዚህ ላይ? ግማሽ እውነት አለው ሀሳባቸው፣ የሚቀበለው ነጥቦች አሉት። ግማሽ እውነት ብዬ ለማለት መግለጽ የሚችል ይመስለኛል። ሀቂቃ ግን መንፈሱ ትክክል ነበር። ለረጅም ዓመት በተለይ የሙስሊሙ የድምጻችን ይሰማ ተቃውሞ ጊዜ ያሳለፍነው ከባድ ህመም አለ። የነበረው ስርዓትም ላይ በሀምሳ ዓመት ሚነግስ ነው። እናንተ ዝም ብትሉት ይሻላል፣ አንገት መድፋት ይሻላል፣ ማዕበል ሲመጣ ጎንበስ ብለህ አሳልፈው የሚባሉ በጣም ማህበረሰቡን ወደኋላ እንዲመለስ የሚያደርጉ ነገሮች ነበሩ እና ከባድ የሆኑ እስር፣ ከባድ የሆኑ እንግልት አሳልፈናል። ሁላችንም ያው እንደተባለው 60 ሺህ ሰው በተለያየ አጋጣሚ ታስሯል። እኔም አንድ ወር ከምናምን በእስር አሳልፌ ነበር፣ ሶስተኛ ማለት ነው እና በተለያዩ ምርመራ ሂደቶች ውስጥ ማለት ነው እና ሀቂቃ የታለፈው ሁሉም ሰው ቀምሷል። ወደ 60 ሺህ ሰው አካባቢ ታስሯል። በሙስሊሙ ከባድ የሚባል መስዋዕት ተከፍሏል እና ያ የተከፈለው መስዋዕትነትን እኛ ለማህበረሰቡ ሁሌ ማልቀስን ነው የምንነግረው። ድል ሲመጣም የተወሰነ ደስታን መግለጽ ያስፈልጋል። አንዳንድ ሰው ይሰበራል ልቡ ማለት ነው። ሁሌ ስለ ማልቀስ የሆነም ሰክሰስ ሲመጣ ምንም አይነት ሰለብሬት አታድርገው እለፍና በኋላ ያስታውቃል ስትለው ብዙ ሰው የትግል ሂደት ላይ እንትን ይፈጥራል፣ የመንጠባጠብ ይፈጥራል። እና ሙስሊም ማህበረሰብ በማይካድ ሁኔታ ሚያዝያ 23 የተፈጠረው ነገር ውስጡ የፈጠረበት ስሜት አለ። የነበረው በጣም አግላይ የነበረ የመጅሊስ ሂደት ተቀይሮ የጋራ መጅሊስ እንዲሆን የሚለው ሀሳብ ማስደሰቱ አይቀርም። በቃ ውስጥህ የሚፈጠው ስሜት አለ። ስለዚህ ይህን ሰለብሬት አናድርገው ዝም ብለን እንለፈው ብትለው መች ነው ሰለብሬት የምታደርገው የሚለው ኢሹም ሊነሳ ይችላል። ምክንያቱም ሰውን ቢያንስ ይህን አሳክተሃል ግን ብለህ መጨረሻ ግን ካለ በኋላ መቀጠሉ ጥሩ ነው። በተለይ ደግሞ ኢቨን በቀኑ የሚያዝያ 23 ላይ አንድነቱ እንዳይፈጠር የጋራ መጅሊስ እንዳይፈጠር በጣም ሲሰሩ የነበሩ አካላት፣ በቦታውም ላይ ሲረብሹ የነበሩ አካላት ነበሩ። ስለዚህ እነዚያን ሰዎች ማሸማቀቅ የምትችለው ምንድን ነው?
ያለህ ይሄ የተገኘውን ድል ሴሌብሬት በማድረግና ወደፊት ብዙ ነገር ይጠብቀናል በጋራ ለማመድ ይገባል የሚል መንፈስ በመፍጠር ነውና ያ ግጥምም ላንድ ምንድነው ወንድም ከወንድም ተቆራርፎ ላንድ ቀን ይጨንቃል እንኳን አመት አልፎ ያለ ነው ስንኙ ላይ ማለት ነውና ብዙ እናቶች በእናቶች ለቅሶ በአባቶች ልመና ታሪክ ሊሆን በቃ ያ ሁሉ ያለፈና ያለ ሲገልጽ እኔ ብዙ እናቴን አስታውሳለሁ በእስርም በነበርኩበት ወቅት ለቅሷን ምን አንስቲ የነበረ ስሜት ነውና ያ ሁሉ ለቅሶ ታልፏል ያ ሁሉ አስቸጋሪው የነበረው ወቅት ማለፉን ሴሌብሬት ማድረጉ ለብቻው ስተት አይደለም ባይሆን መደረግ የነበረባቸው ከዛም በኋላ መሰራት የነበረባቸው ስራዎች ነበሩ በ ማስቀጠል ላይ አልተሰራ ሁለተኛ ሲረብሹ የነበሩ አካላት ዳግም መሃል ገብተው ይሄንን መንፈስ والله ሁሉም ሙስሊም ማህበረሰብ አይተው የተናደደ ሰው የሚሳደብ ሰው ካገኘው ወንድሜ በኔ ላይ ድንበር አልፏል ብሎ በማሰብ ነው እንጂ በጋራ መስራት አንድነትን ስላልፈለገ አይደለምና ይሄንን ሁ ይሄን ስሜት ለማህበረሰብ ማጋባት የምትችለው በአርት ነው በነሽዳ ነውና የተጋባው ነገር ልክ ነው ግን በወቅቱ ግን ብሎ ከዛ በኋላ መሰራት የነበረባቸው ስራዎች ነበሩ ብለን ነው ማውራት ያለብን እንጂ ያን ሴሌብሬት ዓለም አድረግና ሁሌ ብሶት ሁሌ ሀዘን ሁሌ የተሸናፊነት መንፈስን ለማህበረሰብ ሁሌ መንገር በቃ የማይሳካ ነገር ነው ብሎ እንዳያምን ማድረግ ነው ያን ሴሌብሬት በማድረጋችን የሆነ ስቴፕ ሄደ በመጅሊሱ በአዋጅ ተቋቋመ ሌሎች ነገሮችን ማየት ይችላል እሱንም ሴሌብሬት ታደርጋለህ ከዛ በኋላ ደግሞ ግን አትቆመም ሌሎች ጥያቄዎችንም ትጠይቃለህና ሴሌብሬት አታድርግ የሚባለው ነገር እኔ አልስማማም የሆኑ ክስተቶችን ሴሌብሬት አድርገን በመጠኑ በልኩ ነገር ግን ሰውን በማያዘናጋ መልኩ እንደገና ደግሞ ይሄንን አቅም ይሄንን ደስታ ይሄንን መልካም የሆነ ፖዚቲቭ እንትን ውስጣቸው ያለ ስሜትን ጋይድ አድርገህ ለሚቀጥለው ስራ ቀደም እንዳልኩት ፈይዳ ፈራውታ ፈንሰብ ነው የሆነን ፖይንት ሲጨርስ መቀጠል አለበትና ያ አለመሰራቱ ይመስለኛል ትልቁ ክፍተት የሚገርም ነው በነገራችን ላይ ያው ይሄን ጥያቄ በርካቶች ጋር ሲዘዋወር ሰምቼ ነበር ግን አንተ ጥያቄውን ያየህበት አንግል እኔ በጣም ተመችቶኛል እኔ በግሌ አብዛኞቹ አድማጭ ተመልካቾቻችን ምናልባት የሐሳብ ለውጥ ያደርጋሉ የተስፋ አደርጋለሁኝ እጅግ በጣም የሚገርም እይታ ነው ያየኋል እስኪ አሁንም እንደው ካነሳን አይቀር ምክንያቱም የሁላችንም ተቋም ነው ማደግ መለወጥ አለበት ለሙስሊሙ ብቻ ሳይሆን እንደ ሀገርኮ ስታስባሊ ለሌላውም የእምነት ተከታዮች ጭምር መትረፍ የነበረበት ተቋም እኮ ነው መጅሊስ የምንለው አካል ዛሬ ላይ ግን ዛሬ ላይ እንኳን ለሀገር ለወገን ለሌላ እምነት ተከታዮች አይደለም ለራሳችንም እጅግ በጣም በሚገርም ሁኔታ ነው እያየነው ያለነውና እስኪ ስለሱ አንድ ሌላ ሁለተኛ ጥያቄ ላንሳና በነገራችን ላይ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ወይም መጅሊስ የተመሰረተው መጋቢት 4968 ነው የተመሰረተው ከዛን ጊዜ ጀምሮ እንግዲህ እስከ አሁን ድረስ የመጣንበትን ሂደት አይተናል አሁን ደግሞ ከጥቂት ጊዜ በጥቂት ጊዜያት በፓርላማ እንኳን ጸድቆ በአዋጅ ከጸደቀልን በኋላ እየመጣን ያለንበት ሂደት እጅግ በጣም የሚያሳዝን ነው አሊ የሚያሳዝን እስበሱ መጠላለፍ የበዛበት አንዱ አንዱን መወንጀል የበዛበት እና እንዴት ነው ለሁሉም ሙስሊም ማህበረሰብ በፍትሃዊነት ባንድ ጥላ ስር አሰባስቦ ሙስሊም ማህበረሰብ አንድ እርምጃ ወደፊት ሊያራምድ የሚችል መጅሊስ የሚሆነው ምን ሲሆን ነው ተላላ ሀሊስ ግን በጣም ጥሩ ነጥብ ነው ያነሳው እኔ በህይወቴ በጣም የሚያስለቅሰኝ ውስጤን የሚሰብረኝ ነገር ቢኖር እንዲህ ፊት ለፊትህ ያለ እድል ያመለጠ ያውን በተራ በሆኑ ጉዳዮች ላይ ቢዚ ሆነ መስራት ያለብህን ነገር ሳትሰራ እኛ የተሸከመን እኛ ገዘንድ ያለውን የሚሰራ ሳናቀል ለልጆቻችን የምናስተላልፈው ነገር በጣም ያሳስበኛል ሁሌም ሌሎች ተቋማት ከኛ ጋር እኩል በአዋጅ ተቋቁመው በጣም ልዩነት አላቸው እኔ ሌሎች እምነቶችን እንትን ለማለት አይደለም ግን በካውንስል ተብሎ የተቋቋሙት በጣም ሰፊ የሆነ ልዩነት ያላቸው የዶግማ የአስተሳሰብ ልዩነት ኖሯቸው ግን በቀይ ጋራ አላማ ብለው ለጋራ አላማ ተሰልፈው እየሰሩ ያለውን ስራ መልካም የሆነ ቅናት ያስፈልጋል እኮ እንደዚህ አይነት ከጎረቤትም ይቀና ነገር አለና እኛ ዘንድ አሉ ተብሎ የሚታሰቡ ልዩነቶች በጣም ትንሽ ሆኖ ሳለ ይህንን ግን በጭቅጭቅና በክርክር እያሳለፍን ሀቂቃ የቲም የሆነ ተቋም ህዝብ ሆኖ ለረጅም ዓመት አሳልፏል እና የሚፈልገው ነገር በጣም
ቀላል እየጠየቀ ያለው ነገር በጣም ቀላል ነው። አባት ይሆን ጃንጥላ ይሆን ተቋም ያስፈልገኛል ነው። የሆኑ ነገሮች በፊት የመገፋት ሂደቶች ነበሩና ቢያንስ አትግፋኝ፣ መልካም ነገር እንኳን ባሰራ አትግፋኝ፣ እድሉን አመቻችልኝ፣ ሜዳውን ክፍት አድርግልኝ የሚል ጥያቄ ነው ያለው። ከዚህ አልፎ ደግሞ በፖዚቲቭ ካየነው እንደ ተቋም በጣም መሰራት ያለባቸው በርካታ የወጣት ፕሮጀክቶች አሉ። በሚዲያ ዘርፍ የሚሰሩ፣ በሴቶች፣ በዳዕዋው መስክ፣ በመስጂዶች ዘርፍ መሰራት የሚችሉ በርካታ ነገሮች አሉና እነዚህ ነገሮች በሙሉ መሰራት የሚችልበት እድል ይያለ። ግን አሁንም ወደ ኋላ ቀርተን አሁንም እርስ በርስ የሌላው ማህበረሰብ ነው ጭራሽኛ ዘንድ ገብቶ ስለኛ ለማውራት እንትና ይሻላችኋል እንትና ይሻላችሁ ወደ ማለት የመጣውና በሩን የከፈትነው እኛንን ክፍተት የሰጠነው እኛንን። ይሄን ተቋም ማለት ማንንም ሐቂቃ መልካም ጠንካራ ተቋም ቢኖረን የሚጎዳ አንድም ሙስሊም የለም፣ የሚጠቀም እንጂ የሚጎዳ የለም። መስራት ያለብን እንደ ሀገርም ደግሞ ሐቂቃ ግማሽ ሙስሊሙ ማህበረሰብ የሆነ የሀገሪቱ ግማሽ ህዝብ የሆነ ህዝብ አክቲቭ ሆኖ ሳይሰራ እንዲሁ እርስ በርስ እየተባላ እያሳለፈ ነው ማለት እየባከነ ያለ ጉልበት አለ፣ እየባከነ ያለ ገንዘብ አለ፣ እየባከነ ያለ ይሄ ሂዩማን ካፒታል የምንለው ነገሮች አሉና አስተሳሰብ ብዙ ነገር በውስጡ ያቀፈ ነገር አለና እነዚህ ሁሉ ወደ ኋላ መቅረታቸው አንድ እጅ ያጨበጭብም አይነት ነው። ሌላው ማህበረሰብ ምንም ያህል ቢሻገር ሙስሊሙ ማህበረሰብ ግን ይህንን ኦፖርቹኒቲ ይህን እድል ካላገኘ ነገ ሸክም የሚሆነው ለሀገር ነው። ኢቨን አሁን እንደ ማህበረሰብ ያሉ በሀገራችን የምንሰማቸው የተለያዩ ሞቶዎች ምናምን አለ እና ትክክለኛ ተቋም ቢኖር ኖሮ ጠንካራ ተቋም ቢኖር ኖሮ እነዚያ ነገሮች ሲፈጠሩ ቶሎ ወደ ማህበረሰቡ ቀርቦ የማረጋጋት በማህበረሰቡ ዘንድ ያሉ ክፍተቶች እንዲስተካከሉ የማድረግ ስራ መስራት ይችል ነበር። አሁን ግን ኢቨን አሁን አወሊያ ትምህርት ቤትን ራሱ በስሩ እያስተዳደረ የእሱን ደሞዝ መክፈል ሳይችል ራሱ እየተፈጠረ ያለውን ክፍተት እየተመለከተ ነው። አይደለም ለሌላው ሊተርፍ ይቅርና ማለት ነው። እና ተቋም ሐቂቃ የጋራ የሆነ ተቋም ማንንም አይጎዳም። አንዳንድ አካላት ግን በማወቅም ይሁን ባለማወቅ የጋራ የሚባል ነገር መምጣቱ ነገ እኔ ላይ የሚፈጥረው ነገር አለ ብለው የሚያስቡ አካላት አሉና አላህ እነሱን አይቃ አደብ ይስጣቸው፣ ትክክለኛውን መንገድ ያሳያቸው። እኛ ማጥፍተን ከሆነ እኛም ያልተረዳነው ነገር ካለ አላህ ያሳየን፣ ያጠፋነው ነገር ካለ አውፍ ይበለን፣ ግልጽ ያድርግልን ነው የምለው። ባረከላሁ ፊክ። በጣም ጥሩ እንትን ነው። ምናልባት ከዚሁ ጋር እያይዤ ወደ እንትን ልምጣና አሊ፣ አሁን ሀገራችን ላይ ላለው ከፍተኛ ለውጥ የኢትዮጵያ ሙስሊሞች ሰላማዊ ትግል ወይም ድምጻችን ይሰማ አይነተኛ ወይም ከፍተኛ አስተዋጽኦ እንዳደረገ ምንም ይሄ ሸክና ጥርጥር የለንም። አገር ያወቀው ፀሐይ የሞቀው ነገር ነው። ስለዚህ እንደው ስለ ድምጻችን ይሰማ በአሁኑ ሰዓት በአግባቡ ተነግሯል፣ ተዘክሯል፣ ለትውልድ ሊቀመጥ በሚችል መልኩ ተነግሯል ብለህ ታስባለህ? እኔ የሰሞኑ ዩቱብ ቻናሎች ላይ ሄጄ በፊት የነበሩ እንቅስቃሴዎች በዒድ ሰላቶች ላይ ቢጫ ነጭ የሚውለበልበት ወቅቶች ነበሩ እና የተለያዩ ቪዲዮዎች ነበሩ እና ሳያቸው በጣም እየገረመኝ ነበር እና አንድ የተደራጀ ዶክመንተሪ ራሱ እንደተሰራ ፊል አላደርግም። የነበረው ሂደትን በስርዓቱ የሚያሳይ ኢቭን በመጽሐፍ መልክም ቀርቦ አልተመለከትኩም እና ይሄ ለልጆቻችን የምናወርሰው ነው። ባርነትን እምቢ ያሉ ትውልዶች እንደነበሩ ይሄ ትውልድ እንደነበረ የምናሳይበት አጋጣሚ ነው። ከባድ የሚባሉ መስዋዕትነቶች ተከፍለዋል። የነበሩ ሂደቶች ላይ አይነኬ የነበሩ አካላቶችን ስለ ህገ መንግስት ስናስተምር የነበረው እኛ ነን። ህግ ይከበር ስንል የነበረው እኛ ሙስሊሞች ነን እና ይህንን የመሰለ ደማቅ ታሪክ በስርዓቱ ተነግሯል ብዬ አላስብም። ኢቨን አስተሳሰብ በጣም ልዩነት አለው ብለን ልናስባቸው የምንችላቸው ጠርዝ ላይ ያሉ አካላት ሳይቀሩ በጋራ የተሰለፉበት ልዩ አጋጣሚ ነው እና በጋራ ስንሰራ፣ ለጋራ ዓላማ ስንንቀሳቀስ ምን ማሳካት እንደምንችል ያየንበት ይመስለኛል እና ይህንን የሆኑ አካላት ሐቂቃ ሁሉም እኔ ምንድን ነው ሌላው ይሰራዋል የሚል አስተሳሰብ እንዳለ ፊል አደርጋለሁ እና እኔ ባልሰራው አላህ ባሮች አሉት ብሎ እያሰብን ማንም እንዳይሰራው ሆኖ የተቀመጠ ጉዳይ እንደሆነ ፊል አደርጋለሁ።
ትኩረት ሊሰጠው ይገባል ለማወቅ ታሪክ ነው ለዛ ብቻ ሳይሆን አሁን ላለው ለመጅሊስ በአዋጅ መቋቋም አሁን ለመጅሊስ የጋራ መጅሊስ እንዲቋቋም የእስላማዊ የፋይናንስ ስርዓት በሮች እንዲከፋፈቱ ትልቅ መሰረት ያረጀ ነው ያስባሉ ያኔ ሶስት ጥያቄዎችን ጠይቆ የነበረ ቢሆንም በዛ ለውጥ የመጣው በማህበረሰቡ ዘንድ ያለውን ፍርሃት በመግፈፍ የተፈጠረው ለውጥን ተከትሎ የመጡ ስኬቶች ሁሉ የዛ የትግል ውጤት አንዱ ፍሬ ነው ያስባለሁ ደግሞ መስዋዕትነት ማለት ነው አንዳንድ ሰው ምን ብሎ ያስባል ምንም ምሾ ሳይነካው ይሁን ነገራቶች እንዲለወጡ ይፈልጋል ይሄ ግን የአላህ ሱና እንዳልሆነ የተረዳንበት ነው የተፈጠረ ህግ ራሱ ምንድነው ለለፋል መስዋዕትነት ይፈልጋልና መስዋዕትነት የከፈሉ ትልልቅ ግለሰቦች ትልልቅ ህዝብ እናት አባት ሳይቀሩ መስዋዕትነት የከፈሉበት አጋጣሚ ነው በመክፈላቸው የከፈሉት መስዋዕትነት ግን አየር ላይ እንዲሁ የቀረ ነገር አይደለም አሁን የምናየውን ትንሽም ቢሆን ጭላንጭል የሆኑ ስኬቶችን ማየት ይችላል ዛሬም ደግሞ ሌላ ራያ ሌላ ግብን ሴት አድርገን ወደፊት ከተንቀሳቀሰን የትላንት ህልሞች የዛሬ ሁኔታዎች ናቸው የነገ ደግሞ ሁኔታዎች ዛሬ ላይ የምናለማቸው ነገሮች ናቸውና ዛሬ ህልማችን ጉላችን ግባችን ማስፍተን ከተንቀሳቀሰን ኢንሻአላህ የዛሬ 10 20 አመት ደግሞ ሌላ ሙስሊም ማህበረሰብ ጠንካራ ሙስሊም ማህበረሰብ ተፈጥሮ በሌላ ሁኔታ ላይ ምናልባት የምንወያይ ይሆናል ኢንሻአላህ ባረከላ በጣም ደስ የሚል ነው ታሊ ምክንያቱም ያው ታሪክ ስለሆነ ነው ማለት ነው የግድ ይሄ ያልተሰነደ የሙስሊሙ ታሪክ ብዙ ጊዜ በደንብ ያልተሰነደ ታሪካችን ነውና ተሰንዶ በደንብ ተደራጅቶ መቀመጥ በራሳችን ሰዎች ተቀም በደንብ ተሰናርቶና ተጽፎ ተቀርጾ ለትውልድ መቀመጥ ስላለበት ነው ያነሳሁት በጣም ደማቅ ታሪካችን ስለሆነ ብዬ ነው ባረከላ ፊክ ሌላ እስኪ ሰዓታችን እየተገባደደ ስለሆነ አንድ አጭር ጥያቄ የዜማ ጉልበቱ ግጥም ነው ይላል ወደ ነሽዳል መለስና ነው ወይስ የግጥም ጉልበቱ ዜማ ነው አንተ ከየትኛው ጋር ነህ እኔ ሁለቱንም አምናለሁ እኔ ያደኑ ይሄ ማከለኛ ሆኑ መልሶች ወዳለው መሰለኝ አንድ ጥርስ የሚያዛለው ደንብ ዘግዜ በጣም ጠንካራ ዜማ ሆኖ ግጥሙ የሳሳ ሲሆን ብዙ ሰው ያደምጠው በጣም የሳሳ ዜማም ሆኖ ዜማው በጣም ተበላሽቶ ግጥሙ በጣም አሪፍ ቢሆንም የተገደሉ ግጥሞች አቃለው በጣም የተሰሩ ስራዎች ነው ማለት ነውና እንዲህ ሳንጻጽረው ይመረጥ በተለኝ አንዳንዴ በጣም የዜማው ማማር እና ግን ግጥሙ በጣም ከመጠን በላይ ይወረደ ከሆነ በጣም መጥፎ ይመስለኛልና ቢያንስ ግጥሙ ጠንካራ መሆን እንዳለበት አምናለሁ ግጥሙ በጣም ጠንካራ ከሆነ ባታዚሙ ባታሳምረው ራሱ ማህበረሰብ ዘንድ ተጽዕኖ ይፈጥር ይመስለኛል መለመ ተገመ በልቁርአን ምን አሚለው سنመለከተን ቁርአን ላይ ራሱ ተጽዕኖ የሚፈጥረው ቁርአን ቁርአን ነው አይደል ግን ለምሳሌ ሚሻሪ አልአፋሲን ሲቀራውና እኔ ስቀራ ብትሰማ ሁሉ ዳትሰማው ትችላለህ ምክንያቱም እሱ ስፔሻሊስት ነው በደንብ አዚሙታልና በደንብ መስጠት ያለበን ሐቅ ይሰጠዋልና ከዛ አንጻር ተመሳሳይ የሆነ መልእክት ራሱ ተመሳሳይ የሆነን ሐሳብ የሚያቀርበው ግለሰብ የሚያቀርበት ዜማ በራሱ የሚፈጠረው ተጽዕኖ አለና እኔ እንደ እኔ ግጥሙ ከፍ ካለ የተሻለ ምን ይመስለኛል ባረከላ ፊክ እኔ በጣም ደስ ነው የሚለኝ በጣም በርካታ ጉዳዮችን አንስተናል ምናልባት ቀሩ የምላቸው ነገሮች ካለን ሰዓት አኳያ ቢኖሩኝም እስኪ አንተ በቃ ቀረ የምትለው ማመስገን የምትፈልገው እነዚህ ነገሮች ማህበረሰብ ቢሰማቸው የምትላቸው ነገሮች ካሉ የምትሰነማ ብቻ አጠራ አርገ የተወሰነ ነገር አስተላልፈና እንሰነባበታለን እኔ ያው ማስተላለፍ የምፈልገው መልእክት ምንድነው እንደ ማህበረሰብ ይሄ ንሽዳው እንቅስቃሴ ላይ ብዙ ስራዎች መሰራት እንዳለባቸው አምናለሁ ግን እኛ እንደ ግለሰቦች እኔ ያው ኢኮኖሚክስ ላይ ነው ያለሁት ምንም እየሰራሁትም በተለያዩ ነገሮች ላይ ነው ስለዚህ ስለ እስላማዊ የሆኑ ስርዓቶች ላይ ብዙ እውቀቱ ላይ ኖረን ይችላል ወይ ደግሞ መካሪ ያስፈልገናል ለከ ዑለሞች በዙሪያ ያሉ አሁን አፍሪካ ቲቪ ላይ በርካታ ዑለሞች አሉ ትክክለኛውን አሁን ነሽዳ የሚባለው ጽንሰ ሐሳብ በእስልምናም ትልቅ ቦታ እንዳለው ይታወቃልና ትክክለኛው ፖይንት ላይ አስቀምጠው የሚያስተላልፉበት የነሱም ድጋፍ ይፈልጋል ብዬ አስባለሁ ድንበሩንም አስቀምጠው ማለት ነው ይሄን ድንበር እንዳታልፉ ግን ይሄኛው ስራዎች መሰራት አለባቸው የሚል ምክንያቱም ምዕራቡ ዓለም አሁን ግሎባላይዜሽን ወስተና
ኦፖዚሽን እየፈጠረ ያለው ተጽዕኖ በጣም ከባድ የሆነ ነገር ነው ማህበረሰባችን ከመናስበ በላይ ይያበላሽው ነው ቲክቶክ ምናምን ላይ እየተለቀቁ ያሉ ነገሮችን እየተመለከተን ነው ማህበረሰቡ ያለበትን ሪያሊቲ በደንብ ተረድተው ስለዚህ መስታዶች መስመሩን አስቀምጠውልን በዛ ደረጃ ብንሄድ የተሳካ ውጤት ይኖራል ነው የምንለው በዚህን ቋጫው ጥሩ ሐሳብ ነው ባረከ الله فيك علي ጅጋ ድርገ የማመሰግነው በነገራችን ላይ ይሄ ዘርፍ ይሄ አርት የምንለው ስነ ጥበብ እኛ ሀገር ላይ ስናየው በየትኛው ማቅጣጫ የተበደለ የማዘርፍ ነው ማለት ይቻላል ባረከ الله فيك ጅጋ ድርገ የማመሰግነው علي በሌላ ጊዜ ተገናኝተን እንጫወታለን ለነበረ ቆይታ በተመልካቾች ስም ከልብ አመሰግናለሁኝ ሻርክ ሙባረክ ለማለት ወዳለሁኝ የተከበራችሁና የተወደዳችሁ የሊያሊ ረመዳን ፕሮግራም ተከታታዮች አከ ሙንሺድ አሊ አሚን ጋር የነበረኝ ቆይታ እስካሁን ይመስል ነበር መሐመድ አብዱራህማን ነኝ اللهم تقبل صيامنا وقيامنا لا رياء ولا سمع اللهم انك عفو كريم تحب العفو فاعفو عنا يا كريم ربنا آتنا في الدنيا حسنه وفي الاخره حسنه وقنا عذاب النار استودعكم الله السلام عليكم ورحمه الله وبركاته